ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው፣ ለየት ባለ ስራ ነው የመጣሁት። ምንድን ነው? አንድ አፕሊኬሽን ላስተዋውቃችሁ ነው። ይህም አፕሊኬሽን ምንድን ነው የሚያደርግልን? ጽሁፎችን፣ በእንግሊዝኛ የተጻፉ ጽሁፎችን እኛ ወደ ፈለግነው ቋንቋ ይተረጉምልናል፣ ያንን ጽሁፍ ማለት ነው። እኛ ለምሳሌ አሁን ወደ አማርኛ ብንፈልግ ወደ አማርኛ በእንግሊዝኛ የተጻፈውን ወደ አማርኛ የተረጎመልናል ማለት ነው። የአፕሊኬሽኑ ስም እዚህ ጋር እንደምታዩት ስክሪን ትራንስሌት፣ እኔ አሁን ከፕሌይ ስቶር ላይ አውርጄው ማለት ነው ዳውንሎድ አድርጌው ኢንስታል አድርጌዋለሁ። ይህንን እናንተ ከፕሌይ ስቶር ላይ ለማውረድ ፈልጉ ፕሌይ ስቶር ላይ ትገቡና ምንድነው የምታደርጉት? እዚህ ጋር እንደዚህ ብላችሁ ትጽፋላችሁ። እዚህ ጋር እኔ እንደምጽፈው እኔ ያው ከዚህ በፊት ዳውንሎድ ስላደረግኩት ነው እዚህ ጋር ጽሁፉ የመጣው። እንደዚህ ብላችሁ ትጽፋላችሁ፣ ትራንስሌተር። እንደዚህ አድርጋችሁ ትጽፋላችሁ። ከዛ በኋላ ምንድን ነው ሰርች። ልክ እንደዚህ ከጻፋችሁ በኋላ እዚህ ጋር የሚመጣላችሁ ነገር አለ፣ ትራንስሌት ኦን ስክሪን የሚለው ሶስተኛው ላይ እዚህ ጋር እንደምታዩት ሶስተኛው ላይ በአቅጣጫ እንደማሳያችሁ ሶስተኛው ላይ ያለውን እሱን ዳውንሎድ ታደርጋላችሁ። እኔ አሁን ኢንስታል ስላደረግኩት ዳውንሎድ አድርጌ ይኸው ኢንስታልድ ይላል ይለኛል። እናንተ ከዚህ ትወጡና ይህንን ዳውንሎድ ታደርጋላችሁ። እኔ ከዚህ ልውጣ። ከዛ ልክ እናንተ ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ምንድን ነው እዚህ ጋር አፕሊኬሽኑን ስትከፍቱ ማስተካከል ያለባችሁ ነገር አለ፣ ትከፍቱታላችሁ። ልክ ስከፍቱት እንደዚህ አይነት ቲቶሪያል ይሰጣችኋል። ቲቶሪያል ይሰጣችኋል እንዴት ማድረግ እንዳለባችሁ እንደዚህ። እሺ፣ ከዛኛ ክሎዝ ብለን እንወጣለን። ክሎዝ የሚለው እዚህ ጋር ይታያችኋል። ክሎዝ የሚለውን ክሊክ ታደርጋላችሁ። ከዛ እዚህ ጋር አሁን ምንድን ነው ቋንቋዎቹን መቀየር አለብን። እዚህ ጋኛ ቋንቋው እንግሊሽ እንግሊሽ ነው የሚለው፣ እኛ ከእንግሊዘኛ ወደ አማርኛ ነው የምንፈልገው። ይህን መቀየር ስላለብን ምንድን ነው የምናደርገው? እዚህ ጋር ኢንግሊሽ የምትለው እዚህ ጋር በስተቀኝ በኩል ያለችውን ኢንግሊሽ የምትለውን እሷን አንድ ጊዜ ክሊክ እናደርጋለን። ከዛ የብዙ አገር ቋንቋ ይመጣልናል። እኛ የምንፈልገው ለጊዜው አማሃሪክ ስለሆነ ሶስተኛው ላይ ያለውን አንድ ጊዜ ክሊክ ታደርጋላችሁ። አያችሁ ታረን፣ እንደዚህ ክሊክ ስታደርጉ ራይት ምልክት ያደርግላችኋል። ከዛ በመቀጠል ምንድን ነው የምታደርጉት? እዚህ ጋር ክሎዝ የሚለው ክሎዝ የሚለው ይታያችኋል። ክሎዝ የሚለውን ትነኩታላችሁ። እሺ፣ አሁን ምን ቀረን? ይህንን ኦፍ የሚለውን ኦን እናደርገዋለን። ኦን ለማድረግ ስንሞክር እዚህ ጋር ማስተካከል ያለብን ነገሮች አሉ። ሴቲንግ ይመጣልናል። ሴቲንግ ይታያችኋል። እዚህ ጋር ሴቲንግ የሚለውን አንድ ጊዜ ክሊክ ታደርጋላችሁ። እሺ፣ እንደዚህ ክሊክ ስታደርጉ እዚህ ጋር አሎ ፐርሚሽንም እዚህ ጋር ማብራት አለብን። እቺን ነገር ከፍታለች፣ አሁን እናበረዋለን። ከዛ ምንድነው የምናደርገው? ያንን ካበራን በኋላ ባክ የምትለዋን እዚህ ጋር እንነካና እንመለሳለን። እሺ፣ አሁን ምንድነው የቀረን? ኦፍ ነው። እዚህ ጋር ኦን እናደርገዋለን። ኦን ስናደርገው አረንጓዴ ይበራልና፣ ከዛ ስታርት ናው እችን ምልክት እንነካታለን። ስታርት ነው የምትለዋል። እሺ፣ እንደዚህ ስናደርጋት እቺ ምልክት ወዲያው መጣችልን ማለት ነው። እቺ ምልክት ከመጣችን በኋላ ምንድነው የምናደርገው? ከዚህ በኋላ ጽሁፎች ላይ ሄደን እቺን እንደዚህ እያደረግን ቅድም ልክ ቲቶሪያሉ ላይ እንዳያችሁት እንደዚህ እያደረግን ይተረጉምላቸዋል ማለት ነው። ጽሁፉ ላይ ስክሪን እናደርግና ያንን ስክሪን ያደረገውን ወደ አማርኛ ይተረጉምልናል ማለት ነው። እና አሁን እንዴት እንደሚተረጉም አሳያችኋለሁ። አሁን ሪከርድ እያደረግኩ እንትን ስለማይል በሌላ ስልክ ያንን ስክሪንስ አድርጌ እንዴት እንደሚተረጉም አሳያችኋለሁ። ቀጥታ እንሄዳለን፣ እንዴት እንደሚተረጉም አሳያችኋለሁ። ከዚህ እንወጣለን። አሁን ይኸውላችሁ፣ አሁን ላሳያችሁ። ልክ እንደዚህ ካደረጋችሁ በኋላ ይህችን አቅጣጫዋን እንደዚህ ታደርጉና ይህን እንደዚህ ታደርጋላችሁ።
አሁን ስክሪን አድርገን ጨረስን። ሶስቱ ጽሁፎች እንዲተረጉም እናደርጋለን። አያችሁት አይደለ? በእንደዚህ መልኩ ስክሪን ያደረገውን ወደ ትርጉም ወደ አማርኛ በቀላሉ ይቀይርላችኋል ማለት ነው። እሺ ወደ ቻናሌ ተከታታዮች፣ እንደምታዩት ነው በእንደዚህ መልኩ ማለት ነው ይህ አፕሊኬሽን ጽሁፎችን እንደዚህ ይተረጉምላችኋል ማለት ነው። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ለሼር የደረሳችሁ ሁላችሁም ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።